ዓለሜ ነው ለእኔ ሽሮማ ለእኔ ሽሮማ ቅቤ ካለውማ የምወደው ምግብ ሽሮ ነው እኔ ሽሮ ነው ስጋማ ውድ ነው። Why you gon' do like that? Why you gon' keep that thing from me? Why you gon' do like that? Why you gon' act like... ጥብስ ጥሬ ስጋ ሌላ ምጠላው ሽሮ ሶሪ ጀመርሽ አቁነጠነጣት አቅበጠበጣት አሽለጠለጣት አረን ቆጣት አልባሳም እንዴ ዱቄ ሽሮ በልተሽ እንደዛ አይነዳል ሄል ነው ከየት አባቱ ይመጣል ወይ እንደ ሰጋ ቱራ እንደ ጅጅ ትወጠር ያለሽ ወይ እንደ ቤቲ ግንደ ቆርቁር ነጠላ ዜማ ትሆኛለሽ One of the two, you choose. Shit. Do the thing. Okay, now one more thing. Ebu, remove the hat. Yeah, remove the hat. I just want to see something. I just want to see something. Please, I want to see you well. Please. Yane hasab na minyot kalij na sa jamro. ኦሮፕላን ስቴሽናሎ ብዬ ነበር። ኦሮፕላን ላይ አይቻልም፣ ቁመትሽ አጭር ነው። ጠባሳ በጠባሳ ና ይዝሉ። ወንድሜ ባጃጅ ላይ ሆስታስ ሆንኩ። በቃ ዋና ነገር ምኞት ማሳጋት ነው። ምኞት አሳግቻለሁ። እግዚአብሔር ተመስገን።